እኔ እንደ ዛሬ በህይወቴ ደንግጬ አላውቅም። ብታምኑም ባታምኑም ማለት ነው። እግዚአብሔርን ሰውነቴ ትርትር ነው ያለው። ምን እንደሚፈጠር እንግዲህ አናውቅም። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የአስኒ አትሮንስ ቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንግዲህ እንኳን ለማየት ለማመን እንኳን ለመስማት ለማመን የሚከብድ ነገር ነው። ሩታና ይቅር በሉኝ ፍቅርና አብርሽ ተገናኝተዋል። እንግዲህ ምን እንደሚፈጠር የምናውቀው ታሪክ የለም። ከባድ ችግር እንደሚፈጠር አንጠራጠርም፣ እመኑኝ። ምክንያቱም ከዚህ በኋላ ከፍቅር ጋር ለመገናኘት ቀርቶ ያስበዋል ብሎ አብርሽን ያሰበ የለም። አስቡት። ሩታ ደግሞ እንግዲህ ይህንን ነገር ስታይ ምን እንደሚሰማት አናቅም። በባለፈው ዕለት እንግዲህ ፋፉ ከጓደኛው ጋር ትናንትና ማለት የተለቀቀ ቪዲዮ ነበረ። ፍቅር ከፍቷት ነበር የተመለሰችው በዛ ሰዓት ላይ እና ፕራንክ ነው ሲላትም ራሱ ብዙም ደስተኛ አልነበረች ማለት ነው። እና ስሜቷ ወይም ደግሞ ያው እዛ ጋር እንግዲህ ያየነው ነገር ምናልባት ለሱ የሆነ ስሜት ወይ የሆነ ፍላጎት እንዳላት ነው የሚያሳየው። እና እንግዲህ ያ ነገር ደግሞ በፕራንክ አልፏል። እዚህ ጋር ደግሞ የተፈጠረው ነገር እንግዲህ በምን እንደሚያልፍ የምናውቀው ታሪክ የለም። አስተያየታቸው ሁለታቸውም እዩት፣ አይን ላይን ነው የሚተያዩት። ፋፉ እሷን ያያል፣ ፍቅር ደግሞ አብርሽና ፍቅር አይን ላይን ተገባብተው ውስጥ ለውስጥ እየተያዩ ነው ማለት ነው። እና ምን እንዳገናኛቸው ለምን እንደተገናኙ የምናውቀው ታሪክ የለም። ብቻ ግን ቪዲዮ ተሰርቶ እስኪለቀቅ ድረስ እኔ እንጃ፣ እኔ አላውቅም። ማንም የሚቀድመኝ አይመስለኝም ማለት ነው። ግን እኔ ከምንም በላይ የፈራሁት ነገር ሩታና አብርሽ እንዳይጣሉ ፈራሁ። እግዚአብሔርን እኔ ፈራሁ። የእውነቴን ነው የምላችሁ። በነገራችሁ ላይ አንዳንድ ጊዜ እኔ አሁን የእውነት ቁም ነገር ሳወራ እምላለሁ፣ ግን ባለፈው አትማሉ ብያለሁ። የውሸት እያወራውኝ አይደለም። እዚህ ጋር እያያችሁ እንግዲህ ማመን ትችላላችሁ ማለት ነው። የእውነቴን እኔ እንደዛሬ ደንግጬ አላውቅም። ምን እንዳስደነገጠኝ ባላቅም ያላሰብኩት ነገር ስሰማ ብቻ አላቅም ምን እንደምንሰማ። ቸር ነገር ያሰማን፣ ቸር ነገር ያሰማን። አሁን ባለፈው እንግዲህ ሲያለቃቅሱብን ነበረ ተባረር ምናምን ብሎ። አሁን ደግሞ እንግዲህ አብርሽና ፍቅር ተገናኙ ማለት ምን ያክል ችግር እንደሚፈጠር የምናውቀው ነገር የለም ማለት የምናውቀው ታሪክ የለም ማለት ሳይሆን ከባድ ችግር እንደሚፈጠር እመኑኝ። አላቅም ብቻ አላቅም ብቻ እኔ አላቅም። ይሄንን ነገር ሳይ ማውራው ራሱ ጠፋብኝ። ግን ቸር ነገር እንዲገጥመን እንመኛለን። በተደጋጋሚ እንግዲህ ጥንዶች ስትለያዩ ምን ስትሉ ማየት ለእኛ በጣም ከባድ ነው። ቢያንስም እንኳን የሰውን ኦዲንስ ወይ የሰውን ስሜት ብታከብሩ ጥሩ ነው ብዬ አስባለሁ። ምክንያቱም እኛ እንጨነቃለን ስለምናያችሁ፣ ስለምንወዳችሁ፣ ስለምናከብራችሁ ማለት ነው። እና አንዳንዴ ድንግጥግጥ የሚያደርግ ነገር ስታመጡ በጣም ይከብደናል። አሁን ማርክ እና ሄለን እንደሚታወቀው እንዴት እንዳሳዘነን ሁላችንም እናውቃለን። እኔ በበኩሌ በጣም ነው የሚቆጨኝ የእነሱ መለያየት። መቆጨት ብቻ አይደለም፣ በቃ በጣም እናደዳለሁ። ራሴ ማድረግ ብችል ኖሮ ባደረግኩላቸው ብዬ ተመኝቻለሁ፣ ግን አልችልም። እና እዚህ ጋር ደግሞ እንግዲህ ምን እንደሚታይ ምን እንደምንጠብቅ አላውቅም።